በቃ ከደበረሽ ይቅርታ ይቅርታሽ ይቅርታ ይቅርታ በል ይቅርታ። እሺ በብርቅዬ ይቅርታ። በጣም በጣም ይቅርታ ዴዚ ዴዚ የኔ ካጠፋውኝ በጣም ይቅርታ ዴዚ። በጣም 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 ይቅርታ። በጣም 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 ዜማን ወዳታለሁ ግን ይቅርታ። በጣም በጣም ይቅርታ ዴዚ። በጣም አንተ በጣም ዛሬ እኔ ራሴን መመመኝ አንተ እኔ ሄልፕ አንተ በጣም ራሴን መመመኝ እኔ ሄልፕ እንዲህ ተሸውደሻል። እሺ ገብቶኛል ገብቶኛል። በቃ ያራዳል ይሄ ነው የሚፈለግ። እንኳን ገባሽ ቴንኪው። በቃ አንቺ ከባሽ ማለት ተማችኝ። ይቅርታ አም ሶሪ። ሱሪ ከሌለሽ ሁሉ እንገዛለን። አለሚቱ በእናቱ በአምባቱ ጫማ ቁጥሪ ንገሪ፣ ካስፈለገ ይገዛልሻል ሱሪ። አካንሻማ አካንሻማ ጫላ ጢበቢ ዴዚዬ ጅርታ የኔ ቂመሚ አዳየቱ በላኒ እያዳየቱ በላኒ እያዳየቱ በላኒ ዜማቲ የጅቦ ሜስቲ ናአቲ የጅቦ አንተ በጣም መጽሐፍ መጽሐፍ አፍ መጽሐፍ ምንድን ነው? እኔ ጽፍ ያላት መጽሐፍ አፍ የዚች ልጅ አማርኛ እኮ ቅኔ እኮ ይገባቸዋል። ግን አበሾች መጽሐፍ አፍ አለችኝ። ኖት ጉድ ይኒ ቆዩ መጽሐፍ አፍ ምንድን ነው? አረ ሼም ነው አይባልም። እናቴ ነውር። ቆይ መጽሐፍ አፍ ጥሩ ቃል ባለጌ። መጽሐፍ አፍ ማለትማ በቃ ዘንዱ አፍ ማለት እኮ ትልቅ አፍ ዘንዱ ይዋጥር ዘንዱ አፍ ማለት። አይ መጽሐፍ መጽሐፍ ማለት በጣም ቃል አንተ አፍ አይደለም። ብዙ አታውራ ነው የሚባለው። ብዙ አታውራ እስቲ በይ በይ ሳይ እኔ ጋር አብረሽ ብዙ አታውራ። ወረኛ ወረኛ አይደለም፣ እንደዛ ስድብ ነው። ወረኛ ማለት ስድብ ነው። ይህ ጥሩ አይደለም። ብዙ አታውራ ይላል መጽሐፉ። እስቲ በይ በዙ መጽሐፍ አፍ ስድቢንም እየጠጣውኝ ይችል ልጅ እንደምንም ሻይ ከሰራይም እኮ እባረራለሁ አንድ ቀን።